አይቀርም እንግዲህ አብረን እናያለን። እንዳንመታ አይሻልም? እንጂ ዱአርጊ እንዳንመታ። ያ ረቢ ያ አላህ ከወንጀል አስዳን፣ ያ ረቢ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እንዴት ቆያችሁን? እኔና ሚኪ ዛሬ ብቅ ብለንላችኋል። ሚኪ ሰላም ባያችሁ። እንዴት ናችሁ ባያችሁ። ዛሬ እኔና እናቴ ምንድን ነው የሚባለው መበጃጃ እንትን ጋር መጥተናል ባያችሁ። ናው መጀመሪያ አሚቲ ነው የማበጃጀው። ማሚቲ ወደዚህ ቆንጆ ነው ማረገሽ። እሺ የኔ ልጅ ቆንጆ ናት፣ እኔም ደግሞ ቆንጆ ሆን ነው ልልመድና እስኪ እኔም እና እስኪ ጀማል ሲመጣ ምንድን እንዴ ምን ሆናችሁ ነው ምናምን ብሎ ያው እንትን ይለና ታያላችሁ። እንግዲህ ገና ጀማል አልመጣም። እኔና ሚኪ ቆንጆ ሆነን ልንታይ ነው ልላችሁ ነው። እኔ በዚ ቶቶሎ ልንቀባሽ ባባሽ ሰ ያሬ እንግዲህ እንደዚህ እውነት ታደርገሻለች። እንደዚህ ነን ጀማል ልንጠብቀው ነው እንግዲህ ምን እንደሚል። ኧረ አውሬ ምን ጉድ አውሬ ተቀይረዋል ጥሎን ግን የኔ ያምራ የኔ ያምራል ማናት? አዎ ወሮ እንዴት እንደምታ አትሊ እኔ ሰው ተቀይሮ በቁይ ብሎ በሩ ዘሎ ባይወጣ እና ለማንኛውም እስኪ ገና እየመጣ ነው። አሁን አልመጣም፣ ገና እየመጣ ነው። ታውቃላችሁ ተዘራ እየመጣው ነው ሲለኝ ነው እንደዚህ አይነት ፕራንክ ነገር የምሰራው። እና እንግዲህ ገና አልመጣም። አሁን ይቀርባል ዙሮ አሁን በሩን ጥሎ መሄዱ አይቀርም፣ በመጣበት መንገድ መመለሱ አይቀርም። እንግዲህ አብረን እናያለን። እንዳንመታ አይሻልም? ባርጊ እንዳንመታ። ያ ረቢ ባባይ እንዳይመታን። እናት እና ልጅ ተቀየሩ እንዴ ብሎ ጥሎን እንዳይሄድ ተናክ ነው የሚባለው። ልናድርም ነው ልናድር ነው ማለት አማን ነው። ምንድን ናቸው እናንተ? ምን ሆናችሁ? ሰርፕራይዝ ዛሬ ነው። ቆይ ቆንጆ ሁነን ያምቻ እንደ ምን ተለቅለቃችሁ? ምን እንለቀለቃለን? ፏ ብለን ነው እንድትወስደን። እስቲ አንቺ አምቡራ ጠብሸና እንደስቲ አራድለ ለምን የምን አምቡራ ነው? ፏ ብለን ብንወጣ ነው ሁሉ። ኧረ ቆይ ቆይ፣ ይሄ ፎ ያስብሎ ቆይ ቆይ፣ አምረናልማ። ቆይ ቆይ፣ አምራችሁ ወይ ይደጋል። ኧረ እስኪ አምጪኝ። ቆይ ብቅ በል እስቲ ቆይ ግን ቆይ በዘላው ነው አምዳች ነው ምን ያን የምናደርግ? ቆይ ቆይ አንዴ አንዴ ዘጋው ነው አሚቲ። ቆይ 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 እንጂ ፎቶ ላንሳችሁ እናንተ ደግሞ ዘጋው ነው አንቺ ጠጋቢ አሚቲ አሚቲ ዘጋ ጠጋቢ እሺ እንዴ እንዴ ወሬኔ ወሬኔ ዘወር እስታይል ባለው እስታይል ዛሬ እንትን እኮ እንድትወስደን ብለን ነው። ስሙ አይሹ አላመረም። አረ የሌለ የሌለ በቃ መታ ሰው ገባው ሲል ጭራሽ ይኸው አይናቸውን አቃጥዬ አቃጥዬ በሳሙና አጥቤ አጥቤ አሞሽ ነበረ አይነችን ችናትሽ ከም በኋላ ፊትሽን
እንዲያለቀልቅ ሽን ውድ ይሬባለ እና አላችኋለሁ። አምቡራ አድርገው ጭራሽ ሰርፕራይዝ ሊያደርጉ ቆይ፣ እንደዚህ ይደረጋል? ሰርፕራይዝ አይተሻል? ነዳውድ ጋር እነ ሌሎች ልጅ ጋር እንደዚህ ሆኜ ቤተሰብ ጋር ልሄድ ነው ተብሎ እና አንቺ እናንተ እኮ ልክ እንደ ማናቸው እነዛ ቤኒሻል ጉሙዝ የለም የሆነ ፊታቸው ሙሉ እንደሚቀቡ ማለት ነው። እንደዛ እኮ ነው። ሌላ ባህል አመጣችሁ። ሰው እንደዚች አድርጎ ከዚች አሳልፎ ፕራንክ ሊያደርግ አያ ጓደኛ ጋር እንሂድ ሰው ጋር እንሂድ ይባላል። አንቺ ልጄን ሁላ አይኗን አትፍተሽ ሙሉ ፊቷን ተብትበሽ አሁን ይሄ ቪዲዮ ቢቀር አይሻልም? ይኔ ውድ ይፈጣሪ ያለ አንቺ ወደዛ የልጅ ቆዳ በሽተኛ ታደርጋለሽ። እና እንደዚህ አይደረግም። እና እንዴት ናችሁ? ሰላም ናችኋ? እና እንወዳችኋለን። አሚቲም ይኸው አጥቢያት አለሁ። ማን እንደ አባት? አባት ማለት እዘይ አባት ማለት እኮ ለልጅ ሟች ነው። እናቴ እኔ ልኑርልሽ ትባላለሽ። እኔ ውድል እዘይ አባቴ እዘይ በእኔ ምንም ድርድር የለም። ሰው አብቼና አባቴን ብቻ ነው እኔ የምወደው፣ አንቺን ብቻ አልወድም። ደይዛንም ደጃት እናትሻል እሷ አንቺን ብወድሻል ማየር ነው እሷ የምትወደው አንቺ ትቀጠቅጥሻለማ። በምንድን ነው የምትመታሽ? በምንድን ነው የምትመታሽ? በለበቅ በለበቅ ትለበለብሻለች። አይሻታ ማየርን ግን አለበልብም። ልጄን አትንኪ ብዬሻለሁ። እኔ ማታ ማታ ስገባ ነው የሚነገረኝ በለበቅ መለብለባ። አባቴ እኔ ደግሞ ማለት ነው ጠዋት ተንቁልፌ ስነሳ ማለት ነው ውጭ ወጥቼ ስጫወት እሷ ደግሞ በእና ስትለኝ እምቢ አልኳትና በለበቅ ትብለበልበኝ አለኝ። በቃ ያንን ለበቃ አንጭልኝ ሂጂ። አሁን ይኸው ይለበልባታለሁ እኔ መልሼ። እሺ የእኔ ልጅ ተለብልባ ይቀራል? ነይ በዚች ነው የለበለበችሽ? ወይኔ ነይ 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 ቆይ ነይ ቆይ አሁን ነይ ነይ ቁጭ በይ። እኔ ለበልባታለሁ በኋላ። አሁን ሰው ፊት ሳይሆን አሁን ሰዎች አሉ እዚህ ውስጥ ሰዎቹ ሳይኖሩ ማለት ነው አንጥተን ልብልብ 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 አደረግላት። በዚች ነው የምለበልብሽ? ይሄን ሁሉ ጭራሽ እንደዚህ አድርጋ ነው የምመታው? ወይኔ ልጅ ሙታለች። የምር አለቅሽም? የምፋታሽ መስሎች ነው? የረ በሰውዬው እናትዬ አሁን የሆነሽባት የለ እንዴ? ልጄ ናንቺ ምስኪኗ ልጄ አንዷ ልጄ የኔ አንዷ ልጄ ማማ ባቴ ትናንትና ሁለት ልጅ ነው አንድ አይደለም እያሉ ሁለት ወራቸው። እኔ አንቺ ብቻ ነሽ ልጅ እየመጀመሪያ ልጅ እዚህ እንደ መጀመሪያ ልጅ እኔ ደስ የሚል ነገር የለም። በነገራችን ላይ በሴትም ሆነ በወንድም መጀመሪያ ያገኛችሁት ይጠናባቸዋል። አንዳንድ ሰው ደግሞ ይመጀራል። በቃ ይኸው ቆይ አሁን እናትሽ ናት የምትመታባት። እሺ እሺ።